እንደሚታወቀው የመጽሐፍ ቅዱስ አካዳሚ ትምህርት ቤት በጣም ጥሩ ትምህርት ቤት ነው። ብዙ ትልልቅ ሰዎችን ያወጣ ትምህርት ቤት ነውና ገና 9ኛ ክፍል ያለን በጣም ቀልዱ ከፍተኛ ነው። የመጽሐፍ ቅዱስ አካዳሚ ቀልድ አለ፣ ጨዋታ አለው፣ ስፖርት አለው፣ ሳይንስ አለው፣ ምርምርም አለው። ስለ ህይወት ትርጉም 9ኛ 10ኛ ክፍል ሆኖ ብዙ ይወራል። የሃይማኖት ክርክር ነበር፣ የሃይማኖት ክርክር ነበር። ፖለቲካም በተወሰነ ደረጃ የኛ ጊዜ የተወሰነ የፖለቲካም ክርክር ነበርና ያ ትምህርት ቤት ብዙ አይምሮዬን ትምብሉኛ ገና 9ኛ ክፍል ጀምሮ ማለት ነው። ስለዚህ የስነ ጽሁፍም እንደተባለው እዛ ብዙ የስነ ጽሁፍ እዛ ይሳተፍ የነበርኩት የስፖርት ጋዜጠኝነት የጋዜጠኝነት ነበር። የስፖርትና የአስደናቂ ነገሮችን ፋና ነው የሚለው የባይብል አካዳሚ የስነ ጽሁፍ ክበብ፣ እዛ ክበብ ውስጥ ትሳተፍ ነበረ። እና የባይብል አካዳሚ ሰፊ እውቀት የሰጠኝ ቦታ ነው። በጣም በጣም ልዩ ነው። አብዛኞቹ አስተማሪዎች የአሜሪካኖች ነበሩ። በይበልጥ ሳይንስ ላይ እናተኩር ነበረ ትኩረት የተደረገው።